መስለን አፈቀችኝ አይናን ማይቱ ንሻት ወይ ለራነጋ ወይ ለሊቱ እህህ ስለን አፈቀችኝ አይናን ማይቱ ንሻት ወይ ለራነጋ ወይ። ሰላም እንዴት ናችሁ የታማኝ ሚዲያ ተከታታዮችና ቤተሰቦች? አዲስና ትኩስ መረጃ ይዘንላችሁ ቀርበናል። ተከታተሉ። ዝነኛው ሙዚቀኛ ቴዲ አፍሮ የባለቤቱ አምለሰት ሙጬ ፊልም ምርቃት ላይ ለምን አልተገኘም? በትላንትናው ዕለት የፊልም ተዋናይ፣ ዳይሬክተር፣ ፕሮዲውሰር፣ ደራሲና ሞዴሊስት አርቲስት አምለሰት ሙጬ 3 ዓመት የደከመችበትንና 5 ሚሊዮን ብር ያፈሰሰችበትን አዲስ ፊልም በብሔራዊ ቲያትር ወዳጅ አድናቂዎቿ በተገኙበት አስመርቃለች። ነገር ግን በዛን ቀን ተወዳጁ የሙዚቃው ንጉስ ባለቤቷ ቴዎድሮስ ካሳሁን ወይም ቴዲ አፍሮ በምርቃ ስነ ስርዓቱ ላይ ሳይገኝ ቀርቷል። ብዙዎች ይገኛል ብሎ የጠበቁ ቢሆንም ቴዲ አፍሮ በስራ ጉዳይ ሳይገኝ እንደቀረ በሶሻል ሚዲያ ገጹ ላይ ዛሬ ጠዋት አካባቢ ገልጿል። ተወዳጁ የሙዚቃ ንጉስ ቴዲ አፍሮ ዛሬ ጠዋት በፌስቡክ ገጹ ላይ ለውዱ ባለቤቷ አምለሰት ሙጬ እንዲህ የሚል መልእክት አስተላልፎ ነበር። በቅድሚያ የከበረ ሰላምታዬን እያቀረብኩኝ ለውዱ ባለቤቴ አምለሰት ሙጬ ለረጅም ጊዜ ደከምሽበት የፊልም ስራ ተጠናቆ ፍሬውን ለማየት ስለበቃሽ እንኳን ደስ ያለሽ እያልኩኝ በስራ አጋጣሚ በቦታው ባልገኝም የምርቃት ስነ ስርዓቱ ያማረ እንዲሆን ከፍተኛ ጥረት ላደረጋችሁና በምርቃት ስነ ስርዓት ባሉ ላይ ተገኝታችሁ ለታደማችሁ ጥሪ የተደረገላችሁ ክቡር እንግዶች ከፍ ያለ ምስጋናዬን ለማቅረብ ወዳለሁ ሲል መልእክቱን አስተላልፏል። የቴዲ አፍሮ ባለቤት አምለሰት ሙጬ በትላንትናው ዕለት ለሶስት ዓመት የደከመችበትን አዲሱ ፊልሟን ምናለሽ ብሔራዊ ቲያትር አስመርቃለች። የፊልሙ ተዋናይ፣ ዳይሬክተር፣ ፕሮዲውሰር፣ ደራሲና ሞዴሊስት የሆናቸው አምለሰት ሙጬ በትናንትናው ዕለት የፊልም ምርቃቱ ስነ ስርዓት ላይ ስለ አዲሱ ፊልሟ ምናለሽ ለጋዜጠኞች መግለጫና ማብራሪያ ሰጥታለች። በመግለጫውም የፊልሙ ረዳት ዳይሬክተር ስርካ አዲስ መጋቢውና ፕሮዳክሽን ማናጀሯ ግሩም ብርሃነ ፀሐይ አብረው በመሆን ስለ አምለሰት ሙጬ አዲስ ፊልም ምናለሽ መግለጫ ሰጥተዋል። በመግለጫውም አምለሰት ከፊልሙ ርዕስ ስትጀምር ምናለሽ የተባለው ፊልሟ ምናለሽ ተራ ስለተሰራና እንዲሁም ጠብቆና አላልቶ ሲነበብ ሁለት ትርጉም እንዳለው ትናገራለች። ፊልሙን ለመስራትም 3 ዓመት የፈጀባት ሲሆን የውጭ ሀገር የፊልም ባለሙያዎችና የሀገር ውስጥ የፊልም ባለሙያዎች ተሳትፈውበታል ብላለች። ከውጭ ሀገር የፊልም ባለሙያዎች ጋር በመስራቷም ብዙ ቴክኒካል ስራዎች እንደተማረችና ብዙ ልምዶችን መቅሰም እንደቻለች ገልጻለች። አዲሱ ፊልሟን አጠናቆ ለመጨረስም የ3 ዓመት ጊዜ እንደፈጀባትና እንዲሁም ፊልሙን አጠናቆ ለመጨረስም 5 ሚሊዮን ብር እንደፈጀም በመግለጫው ተናግራለች። የፊልሙ ዋና ጭብጥ የሚያጠነጥነው ሯጮች እንደሆነና ሩጫን የኢትዮጵያን ምልክት አድርጋ ተጠቅማበታለች። በፊልሙ ላይ ያለችው ዋና ገጸ ባህሪም እርካቶ አካባቢ ልዩ ስሙ ምናለሽ ተራ ውስጥ አድርጋ ራሷን በመፈለግ ነው። ራሷን ለመለወጥ ጥረት በምታደርግ ልጅ ላይ የሚያጠነጥን ታሪክና ሩጦ የማሸነፍ ልዩ ስሜት የሚያሳይ ታሪክ እንደሆነም አምለሰት ገልጻለች። አምለሰት በመቀጠልም እኛ ኢትዮጵያን የምንታወቅባቸው 3 ነገሮች አስቀምጣለች። የመጀመሪያው ሩጫ ሲሆን፣ ሁለተኛው ድህነታችን እንደሆነና እንዲሁም 3ኛው ውበታችን ስትል ገልጻቸዋለች። በፊልሙ ላይም ሁሉም ሰው በተሰማራበት ሙያ ቢሮጥ ድህነትን ማሸነፍ እንደሚችል የሚያሳይ ፊልም እንደሆነም አብራርታለች። ስለ ባለቤቷ ቴዲ አፍሮም ከጋዜጠኞች ለቀረበላት ጥያቄ እኔ የተሰማራሁት በፊልም ስራ ነው፣ እሱ ደግሞ በሙዚቃ ላይ ነው። ያው የባልና ሚስት መደጋገፉ ግን አለ ብላ መልሳለች ተጠይቃ። በመጨረሻም ሁሉንም ፊልሙ ላይ የተሳተፉትና ከጎኗ የነበሩትን በሙሉ አመስግናለች። በተያያዘም በትላንትናው ዕለት የ43ኛ ዓመት ልደቱን ያከበረው ባለቤቷ ቴዲ አፍሮ ለአድናቂዎቹ ምስጋናውን በፌስቡክ ገጹ እንደሚከተለው አቅርቧል። በቅድሚያ የከበረ ሰላምታዬን እያቀረብኩኝ የልደት በዓሌን በማስመልከት ከቅርብም ከሩቅም ያላችሁ ወገኖች ላደረሳችሁኝ የመልካም ምኞት መልእክቶቻችሁ እጅግ አድርጌ እያመሰገንኩ በተለይ ስለ እናት በተሰኘው የበጎ አድራጎት ድርጅት በመገኘት የልደት በዓሌን በተለየ መልኩ ላከበራችሁ አድናቂዎቼ በሙሉ ከልብ የመነጨ ምስጋናዬን ለማቅረብ እወዳለሁ። በዚህ አጋጣሚ የኢትዮጵያ የኪነ ጥበብ ባለሙያዎች ማህበረሰብ፣ ሰሜን አሜሪካና በውጭ ሀገር የሚገኙ የኢትዮጵያ ጋዜጠኞች ፎረም ጁላይ 6 ቀን 2019 ዓ.ም አትላንታ በተካሄደው የሰሜን አሜሪካ የኢትዮጵያውያን የባህልና ስፖርት ፌስቲቫል ላይ ባዘጋጀው የእውቅናና የአክብሮት መርሃ ግብር በሙዚቃ ዘርፍ ተሸላሚ በመሆኔ ለአዘጋጆቹ በሙሉ የከበረ ምስጋናዬን እያቀረብ በዕለቱ በተለያዩ የሙያ ዘርፎች ተሸላሚ ለሆናችሁ እጅግ ለማከብራችሁ ወዳጆቼም እንኳን ደስ ያላችሁ ለማለት እወዳለሁ። ፍቅር ያሸንፋል ሲል ገልጿል። ታማኝ ሚዲያ ለቴዲ አፍሮና ለባለቤቱ አምለሰት ሙጬ መልካም የፍቅር ጊዜን እየተመኘን አምለሰት ሙጬን አዲስ ፊልም ምናለሽን እንድታዩት እየጋበዝን የትላንትናውን የፊልም ምርቃት እየጋበዝናችሁ በዚህ ተሰናበትን። ለቻናላችን አዲስ ከሆኑ ከታች ሰብስክራይብ የምትለዋን በመጫንና የደወል ምልክቷን ኦን በማድረግ ትኩስ መረጃዎችን ማግኘቱን ያረጋግጡ። ኢትዮጵያችን ይናይናማይቱ ንሻት ወይ ደራነጋ ወይ ለሊቱ
እህ ስለናፍቀችኝ ናይናፍ አይቱ ምሻ